ዛሬ ማቀርብላችሁ በ2022 የተለቀቀውን ትሪፕል አር የተሰኘውን ፊልም ነው። ፊልሙ ከተመቻችሁ ላይክ እና ሰብስክራይብ በማድረግ የደወል ምልክቷን መንካት እንዳይረሳ። ፊልሙ ሲጀምር 390 ሚሊዮን የሚጠጉ ህዝቦች የሚኖሩባትንና በምስራቅ አንድ ኩባንያ በኩል በእንግሊዝ የምትመራውን የቀድሞዋን ህንድ እንመለከታለን። በአዲላባድ ጫካ ውስጥ በምትገኝ አንዲት ትንሽ መንደር ጎንድ የተባሉ የጎሳ ማህበረሰብ ይኖራሉ። ገዢው ስኮት ቡክስተን በአደን ላይ ሲሆን ባለቤቱም ከአካባቢው ሴት ልጆች መካከል ከአንዷ ጋር እየተዝናናች ነው። ልጅቷም ለገዢው ሚስት ቆንጆ ዘፈን እየዘፈነችላት፣ በዚያውም በእጇ ላይ በሂና ቆንጆ ስዕል ትስልላታለች። የገዢው ሚስት በትንሿ ልጅ በጣም ስለተማረከች ልጅቷን ለመውሰድ እንደምትፈልግ ለባሏ ትነግረዋለች። ባሏም ደስተኛ ሚስት ለደስተኛ ህይወት የሚለውን ወርቃማ ምሳሌን ተከትሎ በሚስቱ ሐሳብ ይስማማል። ከዚያም ረዳቱ በልጃቸው ፋንታ ለወላጆቿ 2 ሳንቲሞችን ይወረውርላቸዋል። የልጅቷ ቤተሰቦች ግን ነገሩ ስላልገባቸው የምስጋና ስጦታ አድርገው ይቀበላሉ። የልጅቷ ቤተሰቦች ግራ ስለተጋቡ እየመጣ ላለው ነገር ዝግጁ አይደሉም። የገዢው መኪና ሲነሳና ካትሪን ቡክስተን ትንሿን ልጅ ወደ ውስጥ ይዛት ስታመራ ግራ በመጋባት ልጃቸውን እንዳይወስዱባቸው እየተከተሉ ይለምኗቸዋል። እናትየውም በመኪናው መስኮት ላይ ለልጇ ነፃነት ትማጸናለች። ነገር ግን የገዢው ሚስት ሴትየዋ ምንም አትሰማትም። መኪናውም ወደፊት መሄድ ሲጀምር የልጅቷ እናት ልጇን ከእሷ ጋር ለማቆየት ቆርጣ ራሷን ከመኪናው ፊት ትጥላለች። ከጠባቂዎቹ አንዱ መጥቶም ሊተኩስባት ሽጉጡን ይደቅንባታል። ከዚያም ገዢው ያስቆመውና ያልሰለጠነ አጭበርባሪ ሕዝብ ላይ ለመተኮስ ጥይቶቹ ውድ እንደሆኑ ይነግረዋል። በመቀጠል ጠባቂው አንድ ትልቅ እንጨት ያነሳና ጭንቅላቷን መጥቶ ይገድላታል። በመጨረሻም ሰዎቹ ጉዟቸውን ይቀጥላሉ። በሌላ ትዕይንት በዴልሂ ዳርቻ አካባቢ የህንድ ነፃነት ታጋይ የሆነው ላላ ሎጅፓት የተባለ ሰው በመያዙ ምክንያት የተቀሰቀሰውን ተቃውሞ እንመለከታለን። ተቃውሞም ሂንዱዎችን፣ ሙስሊሞችን፣ የሲክ እምነት ተከታዮችንና ክርስቲያኖችን ያቀፈ ሲሆን ሁሉም በብሪታንያ የሚመራውን ፖሊስ በመቃወም ሎጅፓት እንዲፈታና እንግሊዛውያኑ ከሀገራቸው እንዲወጡ ተቃውሞ ያሰማሉ። እንግሊዛዊው አዛዥና ፖሊሶቹም የተፈጠረውን ግርግር ቆሞ እየጠበቁ ነበር። በዚህ ወቅት አንድ ተቃዋሚ ድንጋይ ወርውሮ የብሪታንያ መሪውን ምስል ይሰብረዋል። ዋና አዛዡም ሰውየው እንዲታሰርና ወደ እሱ እንዲያመጡለት ያዛቸዋል። የዚህ ጊዜ ራማራጁ የተባለ አንድ ታላቅና ታማኝ የፖሊስ መኮንን የአለቃውን ትዕዛዝ ለማስፈጸም በሺዎች በሚቆጠሩ ሰዎች ውስጥ ገብቶ ጀግንነቱንና ታማኝነቱን ያሳያል። ሕዝቡም ወዲያው ቢይዙትም እሱ ግን ተስፋ ባለመቁረጥ ይደባደባል። ጭንቅላቱን በድንጋይ በመምታት ሊያስቆሙትም ይሞክራሉ። ሆኖም ራማ ብቻውን ሆኖ ይመታቸዋል። የሲክ እምነት ተከታዩ ሰውም መኮንኑ ሊይዘው እንደሆነ ይገነዘብና ሮጦ ለማምለጥ ሙከራ ያደርጋል። ሆኖም ራማ መሰናክሎቹን ሁሉ አልፎ ከኋላው ተከትሎ ሰውየውን ይዘዋል። ከዚያም ወደ ጣቢያው እየጎተተ ይወስደዋል። በመቀጠል ካለ እረፍት ፊቱን ብቻ ታጥቦ ተመልሶ ቦታው ላይ በተጠንቀቅ ይቆማል። ፖሊሶቹም በዚህ የጀብድ ድርጊቱ ይደነቃሉ። በሌላ በኩል ሕዝቡም ራማን በመፍራት ይበተናሉ። ከዚያም የሥራ እድገት ሲሰጥ የሚያሳይ ሥነ ሥርዓት እናያለን። እናም ራማ እድገት ለማግኘትና እውቅና እንዲሰጠው እየተጠባበቀ ነው። ሆኖም ግን ሁሉም ሽልማቶች ለብሪቲሽ መኮንኖች ብቻ ነበር የተሰጡት። እናም ራማ ምንም ነገር አላገኘም። በዚህ ምክንያትም ራማ በንዴት የቦክስ ከረጢቱን ሲደበድብ እናያለን። በመቀጠል ትዕይንቱ ወደ ስኮት ሥራ አስኪያጅ ይዞራል። የጎንደ መንደር ነዋሪዎች ተወካይ የሆነው ኒሳን የተባለው ሰው ሥራ አስኪያጁን ሲያናግረው እናያለን። ኒሳንም በትህትና ሰውየው ከቀያቸው የወሰዷትን ልጅ እንዲመልስላቸው ይጠይቀዋል። በተጨማሪም ሰላማዊ ሰዎች ስለሆኑ የቤተሰባቸው አባል እንዲመለስላቸው ይፈልጋሉ። ነገር ግን ሥራ አስኪያጁ ሰውየውን እምቢ ይለዋል። ኒዛምም የጎንደ ሕዝብ እንደ በግ መንጋ እንደሆነና ከጥቃት የሚጠብቃቸው እረኛም እንዳላቸው ይነግረዋል። አንዲት በግ ብትጠፋና ነብር ቢወስዳት እንኳን እረኛው በጎቹን የሰረቀውን ነብር ለመከተል እንኳን ደፋር እንደሆነ፣ እንዲሁም ደግሞ ነብሩን ለመግደል በፍጹም እንደማያቅማማ ይነግረዋል። ይህ ንግግሩም ስለ ሁለተኛው ዋና ገጸ ባህሪ ስለ ቢም ፍንጭ ይሰጠናል። ቢም የተባለው ገጸ ባህሪ ተኩላ ለማደን በራሱ ላይ ደም እያፈሰሰ ይታያል። እናም ተኩላውን ለመሳብ ቢችልም ነገር ግን አብሮት ነብር ይመጣና ያሳድደዋል። ቢምም ነብሩን ወደ ወጥመዱ ይወስደዋል። ሆኖም ወጥመዱን ለተኩላው ስላዘጋጀው ነብሩን ለመያዝ ጠንካራ አልነበረም። እናም ቢም መረቡን በቦታቸው የያዙትን ገመዶች በባዶ እጁ ይዞ በመጎተት ነብሩ ላይ የእንቅልፍ ጋዝ ያደርግበታል። ነብሩ ወደ መሬት ከወደቀ በኋላም ፊቱ ተንበርክኮ ለትልቅ ነገር እንደፈለገው በመንገር ነብሩን ይቅርታ ይጠይቀዋል። ቢም ሞሊን ከአሳሪያዎቿ እጅ ለማዳን እየተዘጋጀ ነበር። በዴህሊ ውስጥም ለራሱ አክታር ብሎ የሙስሊም ስም በመስጠት ለ6 ወራት ከአንድ የሙስሊም ቤተሰብ ጋር ይኖራል። ቀን ቀን የቤተሰቡ ንብረት በሆነው ትንሽ ጋራዥ ውስጥም ይሰራል። በተጨማሪም ባልታወቀ ምክንያት የተለያዩ የዱር እንስሳትን ወደ ጫካ እየሄደ ያድናል። የሆነ ቀን አንድ የብሪታንያ ወታደር
ሞተሩን ወደ ሱቁ በመውሰድ ከተገናው በኋላ ሞተሩ ባለመስራቱ ቅሬታ ያቀርባል። ቢምም ችግሩን ለማጣራት ሞተሩን ያየዋል። ከዚያም ሞተሩ እንዳልተበላሸ ማለትም ሪዘርቭ ኦን ስለሆነ እንደሆነ ይነግረዋል። በዚህም የመኮንኑ ሚስት ስቅበታለች። የብሪታንያው መኮንን በዚህ አፍርና ክብሩን ለማስጠበቅ ቢምን ይመተዋል። ይህ በእንዲህ እንዳለ የበላይ ገዢው ስኮት አንድ አዳኝ ልጅቷን ለማስመለስ ወደ ዴሊ እንደተላከ ይናገራል። እናም የንጉሠ ነገሥቱን ፖሊሶች አዳኙን እንዲያገኙ ኃላፊነት ይሰጣቸዋል። የወንጀል ሪከርድ ወይም ስለ ሰውየው መረጃ ሲጠይቁም እዚያ ምንም ነገር የለም። ሁሉም ዴሊ ውስጥ አንድን ሰው እንዴት ያለ ምንም መታወቂያ ማግኘት እንዳለባቸው ግራ ተጋብተዋል። የገዢው ሚስት ካትሪንም እዚያው ነበረች። እናም ኃላፊነቱን በመውሰድ ይህን ጦረኛ የሚያመጣው ማንም ይሁን ማን ካመጣላቸው ወደ ልዩ መኮንንነት ማዕረግ ከፍ እንደሚል ትነግራቸዋለች። በትክክል እንደዚህ አይነት እድል ሲጠብቅ የነበረው ራማ አዳኙን በሕይወት ወይስ በሞት እንዲያመጣ እንደምትፈልግ ይጠይቃታል። ካትሪንም ሰውየውን በሕይወት ካመጣላቸው ራማ እድገቱን እንደሚያገኝ፣ ሞቶ ቢያመጣው ደግሞ ጉርሻ እንደሚያገኝ ትነግረዋለች። ከዚያም ራማ አዳኙን ያለምንም ፍንጭ ለመከታተል የሚያደርገውን ጥረት ይጀምራል። ከአጎቱ ጋር በመሆንም አብዮተኞቹ ስብሰባቸውን የሚያደርጉበትን ቦታ ለማወቅ ይሞክራሉ። እናም እዚያ ሄደው ለማየት ይወስናሉ። ራማም ወደ ቦታው በመሄድ ከጎሳዋ ጋር የነበረችውን ሴት ልጅ በመውሰዱ ምክንያት ስለ ገዢው በጭካኔ ይናገራል። ይህም የቢም ጓደኛ የሆነውን የላቹን ትኩረት ይስባል። እናም የቢም ልጅቱን የማዳን እቅድ ውስጥ ራማ እንዲሳተፍ በማሰብ ይቀርበዋል። ራማም ከእሱ ጋር አብሮ ይሄዳል። ነገር ግን በፍተሻ ጣቢያ ላይ አንድ ፖሊስ ለራማ ሰላምታ ሲሰጠው ያይና ላቹ ራማ ፖሊስ መሆኑን አውቆ ለማምለጥ ወደ ኋላ ይሮጣል። ራማ ላቹን ቢያሳድደውም ብዙም ሳይቆይ በህዝቡ መካከል ገብቶ ይጠፋበታል። ትንሽ ቆይቶ ራማ ድልድይ ላይ ይደርሳል። በዚያም ባቡር በእሳት በመያያዙ ከባድ ፍንዳታ ተፈጥሯል። ፍንዳታውን ቢምን ሲፈልግ የነበረ አንድ ወጣት አሳጥማጅ አደጋ ውስጥ ይወድቃል። ሁለቱም ሰዎች ልጁን አስተውለው ራማ ለህዝቡ እርዳታ ምልክት ሲሰጥ ቢሚያውና ወደ ቦታው በፍጥነት ይሄዳል። እናም ራማ በምልክት ማስረዳት ይጀምራል። በሚገርም ሁኔታም ቢም ምልክቶቹን በቀላሉ ይረዳል። እናም አብረው በመስራት ልጁን ከአደጋው ያድኑታል። እርስ በርስም ክብር ተሰጣጥተው ሁለቱም ጓደኛሞች ይሆናሉ። በሳምንታት ውስጥ ራማና ቢም አብዛኛው የእረፍት ጊዜያቸውን አብረው በደስታና ምግብ ተካፍለው በመብላት ያሳልፋሉ። ትስስራቸውም ከጓደኝነት አልፎ እንደ ወንድማማቾች ሆኗል። ነገር ግን ይህ ሁሉ ሲሆን ሁለቱም አንዳቸው የሌላውን ማንነት ሳያውቁ በተናጠል ተልእኳቸውን በመፈጸም ላይ ናቸው። ሌላው ቀርቶ ራማ የገዢው ስኮት የእህት ልጅ የሆነችው ጄኒን ጓደኛው ቢም በጣም እንደሚወዳት በማሰብ እንዲያገኛት ሁሉ ይረዳዋል። ቢም ግን ሴቷን ወዷት ሳይሆን ወደ ገዢው ቤት ለመግባት እሷን ሊያናግራት ፈልጎ ነበር። ከዚያም አንድ ቀን ወደ ቤት ስትጋብዘው እድሉን ያገኛል። እናም በመሄድ ሞሊን ፈልጎ ያገኛትና ወደ እሷ እንደሚመለስና እንደሚያድናት ቃል ይገባላታል። ራማም ቢሆን ከጊዜ ወደ ጊዜ አንድ የአንገት ሀብል ሲመለከት እናያለን። በሌላ በኩል ራቅ ባለ መንደር ውስጥ የምትኖር ሲታ የተባለች ሴትም ተመሳሳይ ሀብል እየተመለከተች ነው። የመንደሩ ሰዎችም ወደ እሷ ይመጡና ከራማ የሰማችው ነገር ካለ ይጠይቋታል። ራማም ለበቀል ቃል ገብቶ ከሄደ 4 ዓመታትን አስቆጠሯል። እናም ነዋሪዎቹ ተስፋ እያጡ ነው። ነገር ግን ሲታ ራማን አሁንም ድረስ ታምነዋለች። በሌላ በኩል ራማ ዴሊ ውስጥ ላቹን ይዘውና እንዲናገር ለማድረግ ይሞክራል። ላቹም የታሰረበትን ገመድ ያላላና ራማን በእባብ ያስነድፈዋል። እናም እንግሊዛውያን እንኳን ለዚህ መድኃኒት እንደሌላቸው ይነግረዋል። ራማም ለመሞት 1 ሰዓት ብቻ እየቀረው ቢም እንዲያድነው በማሰብ ወደ እሱ ይሄዳል። በዚያ ምሽት ድግስ በሚካሄድበት ወቅት የገዢውን መኖሪያ ቤት ለመውረር ከባልደረቦቹ ጋር ሲያሴር የነበረው ቢም እቅዱን ለመፈጸም በትግበራ ላይ ነበር። እናም ቢም በመንገድ ላይ ሳለ ራማን ወድቆ ያገኘዋል። ከዚያም ሮጦ ሄዶ ያነሳውና የተለየ መድኃኒት ያዘጋጅለታል። በዚህ መሃል ቢም ለጣዖታቱ ተንበርክኮ ሲጸልይ ራማ በድንገት ይመለከተዋል። ከዚያም ሙስሊም አለመሆኑን ይገነዘባል። በኋላ ላይ ራማን አልጋው ላይ አስቀምጠውት ሁሉንም ነገር ይነግረዋል። ብዙ ጊዜ እርዳታ ሊጠይቀው ቢፈልግም እንዳልጠየቀው ያስረዳዋል። ነገር ግን ሳያምነው ቀርቶ ሳይሆን ለደህንነቱ በማሰብ እንዳልጠየቀው ይነግረዋል። ከዚያም ቢም እቅዱን ለመተግበር ይሄዳል። ራማ ይህን ሁሉ ጊዜ ሲፈልገው የነበረው ሰው የቅርብ ጓደኛው በመሆኑ በጣም ያዝናል። የገዢው ቤትም ሰርግ ያለ እስኪመስል በጣም አሸብርቋል። ውጪ ላይም የቢም ባልደረቦች መግቢያውን ይመለከታሉ። እድሉን እንዳገኙም አንድ ትልቅ መኪና እየነዱ በሮቹን ሰብረው ወደ ውስጥ ይገባሉ። ከዚያም ሜዳው ላይ ሲያድኗቸው የነበሩትን ብዙ የዱር አራዊት ይለቋቸዋል። በተጨማሪም ቢም ከአራዊቱ መካከል ነበር። ቦታውም በጩኸትና በግርግር ይሞላል። እንስሳቱም ሰዎቹን ማጥቃት ይጀምራሉ። ቢም በበኩሉ ሞሊ የት እንዳለች ለማየት ይሞክራል። ከዚያም አንዱ ሰውዬ ሞሊን ወደ ሆነ ክፍል ወስዶ ይቆልፍባታል። ከዚያም ቢም ሞሊ ወዳለችበት ይሄድና ከሰውየው ጋር ተደባድቦ ቁልፉን ይወስድበታል። ነገር ግን ራማ በድንገት ይመጣል። ቢምም ጓደኛውን
በፖሊስ ልብስ በማየቱ ይደነግጣል። ከዚያም ራማ ቢምን ሊያስረዳው ይሞክራል። ቢም ሊያወራው ቢሞክርም ራማ ግን ሊሰማው ፈቃደኛ አይደለም። በመቀጠል ከባድ ድብድብ ውስጥ ይገባሉ። በመጨረሻም ሞሊ ላይ ሽጉጥ በመደቀን ቢምን እጅ ከመስጠት ውጪ ሌላ ምርጫ ያሳጡታል። ሌሎች ባልደረቦቹ ሲያመልጡ ቢም እጁን ሰጥቶ እዛው ይቀራል። በቀጣዩ ሳምንት ራማ ሲፈልገው ወደ ኖረውና የመጨረሻ ግቡ ወደ ሆነው የጦሩ የትጥቅ ክፍል የመግባት እድገትን ሲያገኝ እናያለን። ከዚያም በሐሳብ ወደ ኋላ በመመለስ የራማ አባት በኢምፔሪያል ፖሊስ ውስጥ ይሰራ እንደነበር እናያለን። የአሁኑ አስተዳዳሪ ስኮት አዛዥ ሲሆን አንድ ህንዳዊ ሰውን በይፍታዊነት ይገላል። በተጨማሪም ጥይት በገበሬዎች ላይ እንዳይባክን በሚል የሞሊን እናት ለመግደል የተጠቀመበትን ተመሳሳይ መስመር ለወታደሮቹ ይናገራል። የራማ አባት የሆነው ራጁም ስልጣኑን ይለቅና የበቀል ኃይል ለማሰባሰብ ወደ ቤቱ ይመለሳል። እናም መሳሪያ ሳይኖራቸው የእንጨት ሽጉጦችን በመስራት ይሰለጥናሉ። የራጁ አማች መረጃውን ለነራጁ ለማቀበል ሰላይ ሆኖ የፖሊስ ኃይሉን ይቀላቀላል። ራጁም አንድ ቀን ልጁ ራማ በጣም ጥሩ የተኩስ ብቃት እንዳለው ይረዳል። ሆኖም በዚያኑ ቀን በታጠቁት የእንግሊዝ ጦር ይጠቁና ሁሉም የራማ ቤተሰብ ይሞታሉ። አባቱ ራጁም ራሱን መስዋዕት ያደርጋል። ራማ በሀገሪቱ ውስጥ ያሉት ሁሉም ሰዎች ትጥቅ አግኝተው ጨቋኞቻቸውን እንዲዋጉ ለአባቱ የገባውን ቃል ለመጠበቅ ላለፉት 15 ዓመታት ሲሰራ ቆይቷል። መሳሪያዎቹን ለመቆጣጠር ሁሌም ያለም የነበረ ሲሆን አሁን ግን ተሳክቶለታል። እናም ለሲታ ለዓላማው በጣም እንደተቃረበ ነገር ግን በጎዳቸው ወገኖቹ ምክንያት ምን ያህል ልቡ እንደተጎዳ በደብዳቤ ይነግራታል። ከዚያም ቡክስተን ራማ ቢምን በአደባባይ እንዲገርፈው ተልእኮ ይሰጠዋል። ራማ ቢምን ከድርጊቱ እንዲመለስ ለማሳመን ቢሞክርም ቢም ግን እምቢ በማለት በምትኩ መገረፍን ይመርጣል። ራማ ወንጀለኛው ቢምን እስኪንበረከክ ድረስ እንዲገርፈው ይታዘዛል። ነገር ግን ቢም በጣም ጠንካራ ስለሆነ ላለመንበርከክ ቆርጦ ተነስቷል። ከዚያም የገዢው ሚስት ቢም ብዙ ደም ፈሶት እንዲጎዳ ሚስማር ያለበት አለንጋ ለራማ ትወረውርለታለች። ሆኖም ቢም አሁንም ለመንበርከክ አሻፈረኝ እንዳለ ነው። ጭራሽ ጥንካሬውን አሰባስቦ በመዝፈንና የብሪታንያ ጭካኔ የተሞላበት አገዛዝ መቆም እንዳለበት በመናገር የተሰበሰበውን ሕዝብ ያበረታታል። የቢም ዘፈንም እሳቱን የሚያቀጣጥል የእሳት ብልጭታ ሆኗል። ከዚያም ከባድ ግርግር ይፈጠራል። ቢምም ተመልሶ እስር ቤት ይገባል። ራማን ባደረገው ነገር የጥፋተኝነት ስሜት እየተሰማው ነው። በመቀጠል አጎቱ ይመጣና ለዚህ ሁሉ ዓመታት የለፋበት የጦር መሳሪያዎች የኃላፊነት ቦታ እንደተሰጠው ይነግረዋል። ራማ ግን ለዚህ ሲል ጓደኛውን መስዋዕት ላለማድረግና አስፈላጊ ከሆነም ተጨማሪ 15 ዓመታትን ለመስራት ይወስናል። ከዚያም ሞሊን ወደ መንደሯ ለመመለስና ጓደኛውንም ነፃ ለማውጣት ያቅዳል። በመቀጠል ቢምን ለማስመለጥ ወጥመድ በማዘጋጀት በድብቅ ቢምን እንዲገድሉት እስኮትን ያሳምነውና አለቃውን ለማታለል ይሞክራል። በሚያሳዝን ሁኔታ ግን እስኮት የራማ እቅድ ገብቶታል። ራማም ሞሊን ከስኮት ሰዎች ለማዳን ሲሞክር በጣም ከባድ ጉዳት ይደርስበታል። በተመሳሳይ ጊዜ አመልጦ የነበረው ቢም የራማን የማዳን ድርጊት በስህተት ሞሊን ሊጎዳት ነው ብሎ በማሰብ ከልጅቷ ጋር አመልጠው ይሄዳሉ። ከወራት በኋላም ከሞሊ ጋር አመልጦ ወደ አትራ ሲሄደው ቢም በቅኝ ገዢዎቹ ባለስልጣናት በጥብቅ እየተፈለገ ነው። በተጨማሪም በፖሊሶቹ ከመያዝ ለጥቂት ያመልጣሉ። በቦታው የነበረችው የራማ እጮኛም የፈንጣጣ ወረርሽኝን እንደ ምክንያት በመጠቀም የመጡትን ፖሊሶች ትመልሳቸዋለች። ከዚያም የቢምን ማንነት ሳታውቅ የራማን ጸረ ቅኝ ግዛት ዓላማዎቹንና የሞት ፍርድ እንደፈረዱበት ትናገራለች። በሌላ በኩል አዛዡ ክሬስት እየተፈጠሩ ያሉት አመጾች አሳስበውታል። ቢምም ራማን ለማዳን ለሲታ ቃል ይገባላታል። ከዚያም በአዘኔታ በተሞላችው ጄኒ ታግዞ ቢም ራማን ከታሰረበት የእስር ቤት ሰፈር ሰብሮ ያስመልጠዋል። ይህን ሲያደርግ ግን ድምፅ በማሰማቱ ብዙ ወታደሮች ይመጡባቸዋል። ነገር ግን የመጡባቸውን በሙሉ አሸንፈው በአቅራቢያው ወደሚገኝ ጫካ መፈግፈግ ይጀምራሉ። ከዚያም ከራማ መቅደስ የተወሰደውን ረዣዥም ቀስት በመጠቀም ይፋለማሉ። በመቀጠል ሁለቱም የሚነድ ሞተር ሳይክል ወርውረው ውጊያውን ወደ ስኮት ያደርሱታል። እሳቱም ወደ መጽሔት ቤት ውስጥ ገብቶ እሳቱ ይበልጥ ይቀጣጠላል። በዚህም ምክንያት የተፈጠረው ፍንዳታ ካትሪንን ጨምሮ በስኮት ኩባንያ ውስጥ በጣም ብዙ ሰዎችን ገድሏል። በመጨረሻም የቆሰለውን ስኮት ራማና ቢም አግኝተውት በብሪታንያ ጠመንጃ ሊገሉት ይወስናሉ። ከዚያም ስኮት ስለ ጥይት ዋጋ ሲናገር የሰማነውን መስመር በመናገር ልቡ ላይ በጥይት ይመቱታል። በመቀጠልም የስኮትን የጦር መሳሪያ መሸሸጊያ ከሰረቁ በኋላ ከሲታና ከጄኒ ጋር ይገናኛሉ። የየራሳቸውን ተልእኮ መጨረሳቸውን አስመልክቶም ራማ ምኞቱን እንዲነግረው ቢምን ይጠይቀዋል። ቢምም ራማን ማንበብና መጻፍ እንዲያስተምረው ሲጠይቀው ፊልሙ ያልቃል።